ኖቦሩ የተባለ ወጣት ወደ ልጅነት ከተማው ሲያመራ ተመልክተን የፊልሙን እይታ እንጀምራለን። በቦታው ላይም እንደደረሰ የአጋጣሚ ነገር ሆኖ ከዓመታቶች በፊት ትምህርት ቤት ውስጥ ከሚያውቃትና አሁን ላይ የሴት ልጅ እናት ከሆነችው ከታትሱኩ ጋር ተገናኝተው ካፌ ውስጥ ገብተው እየተመገቡ መነጋገር ጀምረው የካሜራው ትዕይንቶች በትውስታ ወደ ልጅነት ጊዜያቸው ይወስዱናል። አዲስ ተማሪም ሆኖ ከሌላ ትምህርት ቤት በመዘዋወር እነሱ ወደሚማሩበት ትምህርት ቤት ገብቶ እንደነበር፣ በዚህም አጋጣሚ አሁን ላይ ካገኛት ከታትሱኩ ጋር የፍቅር ግንኙነት ከጀመረው እንዲሁም ድሮ ላይ ከሚያውቀው ከጓደኛው ሚዮዛኪ ጋር እንደተገናኘ፣ ሚዮዛኪም ከእነሱ በአንድ ዓመት የሚበልጥ ሲኒየራቸው በመሆኑ ብዙም ስለማይናገር በሌሎች ተማሪዎች ልክ እንደ ጅል የሚቆጠረውን የድሮ ጓደኛውን በማግኘቱ ደስተኛ ሆኖ ትምህርት ቤቱን እንዲለምደው ለማድረግ ይሞክራል። ራሱንም ልክ እንደ አስጠሌታ እንደሚቆጠርና እስከ ዛሬ ፍቅረኛ ይዞ እንደማያውቅ ስለተረዳ በቀጣዩ ቀን ላይ ወደ ላይብረሪ ይዞት በመሄድ ጸጉሯን በአጭሩ ከተቆረጠችው ሞሞሳይ ጋር ያስተዋውቀዋል። ከትውስታችንም ስንመለስ ታትሱኬ ከተቀመጠችበት በመነሳት ልትሄድ ስትል እንዴትም ብሎ ያስቆማትና ድሮ ላይ ያልነገራትን ሚስጥር ሊነግራት ስለሆነ እንድትቀመጥ ያደርጋታል። እናም እይታችን በድጋሚ በትውስታ ወደ ትምህርት ቤት ህይወታቸው ይወስደንና ልጅቷን ካስተዋወቀው በኋላ ምንም ያክል የተተዋወቁት ዛሬ ቢሆንም ሁለቱ ከተማሪዎቹ ፊት ለፊት ፍቅረኛሞች መስለው እንዲታዩና ስለዚህም ነገር አሁን እዚህ ካሉት ከሶስቱ ተማሪዎች በስተቀር ማንም ማወቅ እንደሌለበት ይስማማሉ። ኖቦሩ ምንም ያክል በሀሳቡ ቢስማማም ነገር ግን ከዚህ ቀደም ፍቅረኛ ኖሮ ስለማያውቅ እንዴት መተወንና ማስመሰል እንዳለበት ከብዶታል። እሷም በቻለችው አቅም የእሱን ስህተት ለመሸፈን እየሞከረችና ከተማሪዎቹ ፊት ለፊት ፍቅረኛሞች መስለው እንዲታዩ ለማድረግ እየጣረች ድፍን ሁለት ሳምንታቶች ይቆጠራሉ። አንድ ቀን ላይም የፎቁ ላይኛው ፍሎር ላይ ቁጭ ብለው እሷን ካስተዋወቃት ከሚዮዛኪ ጋር እንዴት እንደተገናኙ ሲጠይቃት በትርፍ ጊዜ ወደሚሰራበት የስራ ቦታው በማምራት በተደጋጋሚ ትጎበኘው እንደነበር፣ በዚህም አጋጣሚ እንደተተዋወቁና ልክ እንደሱ ማንንም አፍቅራ እንደማታውቅ ትነግረዋለች። በኋላ ላይም ግቢ ውስጥ እጅ ለእጅ ተያይዘው እየተጓዙ እያለ ሚዮዛኪ ከፍቅረኛው ቴትሱኮ ጋር በተቃራኒ አቅጣጫ ወደ እነሱ ጋር ሲመጡና ፍቅረኛው እንደሆነች በመናገር ደስተኛ ሆኖ ሲያስተዋውቃቸው ምንም ያክል ሞሞሳይ ስለምታፈቅረው ብትቀናም ነገር ግን ስሜቷን ለመደበቅ ትሞክራለች። ይህንንም ነገር ኖቦሩ እያስተዋለውና እየተጎዳች መሆኑን እየተረዳ ነበር። አሁንም ቢሆን በትርፍ ሰዓት ወደሚሰራበት ቦታ እየሄደች እሱም ማግኘቷን ያላቆመች ሲሆን፣ አንድ ቀን ላይም አብሮት የሚሰራው ሰው ተመልክቷት ሁለቱ አንድ ላይ ቢሆኑ እንደሚያምርባቸው ቢነግረውም እሱ ግን ከጓደኝነት በላይ እንደማይመለከታት ነበር የነገረው። እኛም በዚህ አጋጣሚ ከኖቦሩ ጋር የውሸት ግንኙነትን ልትጀምር የቻለችው የሚዮዛኪ ፍቅረኛ የሆነችው ታትሱኮ ከሞሞሳይ ጋር ያለውን ቀረቤታ ሲጨምር ስትመለከተው ስለ ቀናችና የውሸት ግንኙነትን ጀምረው እሷ ፍቅረኛ እንዳላት በማሳመን ጥርጣሬዋን ሙሉ በሙሉ ለማስወገድ ስላሰቡ ነበር። ሞሞሳይም ብትሆን ምንም ያክል እየወደደችው ከፍቅረኛው ጋር ያለው ግንኙነት እንዳይቋረጥ ብላ ከኖቦሩ ጋር የፍቅር ግንኙነትን ልትጀምር ችላለች። እንዲሁም ትምህርት ቤት ውስጥም እያሉ እንኳን ከፍቅረኛው ከታትሱኩ ጋር ያላትን ጓደኝነት እያጠነከረች ሲሆን፣ አራቱም አንድ ላይ ለመዝናናት ጉዞ ሊያደርጉ ስላሰቡ ለኖቦሩ የሚለብሰውን ልብስ ልትመርጥለት ወደ ቤቱ አንድ ላይ ያመራሉ። እናቱም ከዚህ ቀደም ከሴት ጋር ተመልክታው ስለማታውቅ አሁን ላይ ባደረገው ነገር ከመቆጣት ይልቅ እንዳደገና ትልቅ ሰው እንደሆነ በማሰብ ስትስቅበት እናያለን። ለደቂቆች የሚያክል የሚለብሰውን ልብስ ስትመርጥለትና የእሱን ልብስ በመልበስ እየደነሰች ስታሾፍበት ኖቦሩ በዚህ አጋጣሚ እየተመቸችው እንደመጣችና ለእሷ ስሜት እንዳለው ማስተዋል ይጀምራል። በዚህም መልኩ ከቀጠሉ የበለጠ የውድዳት መጥቶ እሱም ሳይቀር እንደሚጎዳ ስለገባው ምንም ያክል የማስመሰል ግንኙነታቸውን እንዲያቆሙ ቢጠይቃትም እሷ ግን ለሚዮዛኪ ይህንን ሀሳብ ያቀረበችው ራሷ እንደሆነችና እንደሚከፋባት እንደማትፈልግ በመናገር ባቀረበላት ሀሳብ ልትስማማ አልቻለችም። ወደ ቤቷም ስትመለስ አራት ታናናሽ ወንድምና እህቶች እንዳሏት እንደ እናትም ሆና እነሱን የመንከባከብ ኃላፊነት የእሷ እንደሆነ እንረዳለን። በቀጣዩም ቀን ላይ በቀጠሯቸው መሰረት ለመዝናናት ጉዞ ሲያደርጉ ሚዮዛኪ የሁለቱን ቀረቤታ እያስተዋለ ስለነበር ምንም ያክል የውሸት ግንኙነትን ቢጀምሩም በጊዜያቶች ሂደት ውስጥ እየጠነከረ እንደሆነና ምንም ሳይመስለው ይህንንም አጋጣሚ ወደ ትክክለኛነት እንዲቀይረው ይነግረዋል። ነገር ግን ሞሞሳያ ሁለቱን ስትመለከታቸው እየቀናችና ወደዚህ ልትመጣ የቻለችውን በሚዮዛኪ አማካኝነት ስለነበር ፊልም ለማየት እየተዘጋጁ ያለ አውቃ ሁለቱ ፍቅረኛሞች እንዲገቡ በማድረግ እሷና ኖቦሮ እዛው ውጭ ላይ ይቀራሉ።
ፊልሙ ካለቀ በኋላ ግን ቀኑን ሙሉ አንድ ላይ ሲዝናኑና ደሳስ የሚሉ አሪፍ ጊዜያቶችን ሲያሳልፉ ይታያል። ደስተኛ እንደሆነች ያስመሰለች የነበረችው ሞሞሳይም ፕሮግራማቸው እስኪያልቅ በመጠበቅ አመሻሽ ላይ ወደ ቤታቸው እየተመለሱ ያለ ከኖቦሩ ጋር ብቻዋን የምትሆንበትን አጋጣሚ በመጠቀም እነሱ ሳይመለከቷት እያለቀሰች ወደ ቤቷ ትሄዳለች። ኖቦሩም ቀን በቀን ልቧ እየተሰበረ እንደመጣ በመረዳቱና የሚወዳትን ሴት እንዲስቶን ከዚህ በላይ መመልከት ባለመቻሉ ታናቤ ከተባለው የትምህርት ቤት ጓደኛው ጋር በመገናኘት የተፈጠረውን ነገር በሙሉ አንድ በአንድ ነግሮት እንዲያማክረው ሲጠይቀውና ከንግግራቸው የሆነ ሰሞን ላይ እሱም ሳይቀር ሞሞሴን ይወዳት እንደነበር ተረተን ኖቦሩ በቻለው ፍጥነት ወደ ሚዮዛኪ ጋር በመሄድ ስለ እሷ ጉዳይ ሊያናግረው ሲሞክርና አስቀድመውም ስለ ልጅነት ሕይወታቸው መነጋገር ጀምረው ድሮ ላይ ኖቦሩ ከሳይክል ላይ ወድቆ ጉዳት ደርሶበት እንደነበር ያኔም ከመሬቱ ላይ ደግፎ ያነሳው እሱ እንደሆነና ያኔ ለዋለለት ውለታ አሁን ላይ የጠየቀውን ነገር በሙሉ እንደሚያደርግለት በመናገር ፍቅረኛው ታትሱኮን እንደሚወዳት ሲጠይቀው እሱም አባቱ ያቆመውን የንግድ ስራ መቀጠል እንደሚፈልግና ከታትሱኩ ጋርም አንድ ላይ ሊሆን የቻለው ስራውን ለመጀመር የሚፈልገውን ገንዘብ እስኪያገኝ ድረስ እንደሆነ እንጂ የምርም ወዳት አለመሆኑን አፍረጥርጦ ይነግረዋል። በዚህም መሃል እየተጎዳች ያለችው ሞሞሳይ በመሆኗ ኖቦሩ ከመጠን በላይ ተናዶበት ሊጣላው እንኳን ሲደርስ ነገር ግን ወዲያውኑ ራሱን ሲቆጣጠርና ሚዮዛኪም ከአሁን በኋላ ችግርን ላለመፍጠር አንድ ደብዳቤን እንዲያደርስላት ወደ እሷ ጋር ይልኳል። እሱም የዛኑ ቀን ምሽት ላይ በሳይክል ወደ ቤቷ በመሄድ ሳይፈልግም ቢሆን ከእንቅልፏ ቀስቅሷት ሚዮዛኪ የሰጠውን ደብዳቤ ይሰጣታል። ነገር ግን በሚያሳዝን ሁኔታ በደብዳቤው ላይ በድጋሚ ሊያያት እንደማይፈልግና የሁለቱ ጓደኝነትም እዚህ ላይ እንዳበቃ የተጻፈ ነበር። እሷም ስታነበው ልቧ ተሰብሮ ስታለቅስና ኖቦሩን በቻለው አቅም ሊያረጋጋ ሲሞክር ይታያል። ካሁን በኋላ የማስመሰሉ ግንኙነታቸው ማንንም እንደማይጠቅም በመረዳት እነሱም ሳይቀሩ ይለያያሉ። ከትውስታችንም በመመለስ ወደ ፊልም የመጀመሪያ ትዕይንት ላይ ስንመለስ አሁን ላይ ታትሱኮና ሚዮዛኪ ተጋብተው ሴት ልጅንም ሊወልዱ እንደቻሉ እሱም በቅዱ መሰረት የአባቱን የንግድ ስራ እንዳስቀጠለና ከእሷ ጋርም ግንኙነትን ሊጀምር የቻለው ወዷት ሳይሆን የአባቱን ስራ ለማስቀጠል አስቦ እንደነበር አንድም ሳይቀር ይነግራታል። እሷ ግን በሰማችው ነገር ምንም ሳትገረም ያኔ የተፈጠረው ነገር በሙሉ በልጅነትና ባልበሰለ አይምሮ እንደሆነ አሁን ላይ ግን አድገውና ትልቅ ሰው ሆነው ልጃቸውን በደስታ እያሳደጉ እንደሆነ በመናገር ስለ ሁሉም ነገር አመስግነውና ተሰናብተው ከቦታው ለቃ ትሄዳለች። በፊልሙም የመጨረሻ ትዕይንት ላይ ወደ ትምህርት ቤታቸው በመሄድ የድሮ ጣፋጭ ጊዜያቸውን እያስታወሰ በትውስታ ወደ ኋላ ሲወሰድና ሞሞሳይን ለማግኘት ወደ ቤቷ አምርቶ የነበረ ቢሆንም እሷ ግን ተመልክታው እንኳን ጭራሹን ሳታስታውሰው እረስታው በዝምታ ካጠገቡ ስታልፍ ፊልሙ እዚህ ላይ ያበቃል። ቤተሰቦች፣ ሚዮዛኪ ላይ እንደተመለከትነው አንዳንዴ ለጥቅም ብለን የገባንበት ነገር የሚወደንን ሰው ሊያሳጣን ይችላል። ከወደዳችሁትም ቪዲዮ ላይክ፣ ለቻናሉ አዲስ ከሆናችሁ ሰብስክራይብ እና ያላችሁን ሀሳብና አስተያየት በኮሜንት ሴክሽን ላይ አስቀምጡልን። ስለምትከታተሉንና ስለምታበረታቱን ከልብ እያመሰገንኩ በሌላ ሙቪ እስኪያገናኘን ድረስ ቸር ያቆየን።